ሰላም እንዴት ናችሁ ተማሪዎች? በዛሬው ትምህርታችን ካርበን እናያለን። ካርበን ኤሌመንት ነን ሜታሊክ ወይም ብረታማ ያልሆነ ንጥረ ነገር ነው። ፔሪዮዲክ ቴብል ላይ አራተኛ ግሩፕ ላይ ይገኛል። ግሩፕ 1፣ ግሩፕ 2፣ ግሩፕ 3፣ ግሩፕ 4 እያለ ይሄዳል። ስለዚህ አራተኛ ግሩፕ ላይ መጀመሪያ ላይ የሚገኝ ንጥረ ነገር ካርበን ይባላል። ካርበን ኢዝ the basis for all forms of life on earth. በምድር ላይ ህይወት ያላቸው ነገሮች ካርበን መሰረት ነው። ህይወት ያላቸው ነገሮች የምንላቸው እንስሳትና እጽዋት ናቸው። የሰው ልጅም ከእንስሳቶች አንዱ ነው። ህይወት ያላቸው ነገሮች በአጠቃላይ በውስጣቸው ካርበንን ይዛሉ። ካርበን ህይወት ላላቸው ነገሮችም ሆነ ለሌላቸው ብዙ ጥቅሞች አሉት። ካርበን አትሞስፌር ወይም ከባቢ አየር ውስጥ እንደ ካርበን ዳይኦክሳይድ ሆኖ ይገኛል ወይም በካርበን ዳይኦክሳይድ ፎርም እናገኘዋለን። በተፈጥሮ የሚገኙ ውሃ ውስጥ ካርቦኔት ሆኖ እናገኘዋለን ወይም ዲዞልቭድ ካርቦኔት ሆኖ እናገኘዋለን። ካርበን ከባቢ አየር ውስጥ በካርበን ዳይኦክሳይድ መልክ እናገኘዋለን። ውሃ ውስጥ ደግሞ በካርቦኔት መልክ እናገኘዋለን። ካርበን አትሞስፌር ውስጥ ከባቢ አየር ውስጥ በካርበን ዳይኦክሳይድ ፎርም ይገኛል። በተፈጥሮ ውሃ ውስጥ ደግሞ በካርቦኔት ፎርም ይገኛል። ካርበንን በሶስት አሎትሮፒክ ፎርም እናገኘው ነው። አሎትሮፒክ መልክ የምንለው አንድ ኤሌመንት ወይም አንድ ቁስ አካል በተመሳሳይ አካላዊ ግዛት ውስጥ በተለያየ መልክ ሲገኝ አሎትሮፒክ ፎርም እንለው። ሶ ካርበን ኤግዚስት ኢን ስሪ አሎትሮፒክ ፎርምስ። አሎትሮፒ ኢዝ to exist two or more different forms under the same physical state. አንድ ኤሌመንት ወይም አንድ ንጥረ ነገር በተመሳሳይ አካላዊ ግዛት ውስጥ በተለያየ መልክ ሲገኝ አሎትሮፕ እንላለን። አካላዊ ግዛት ማለት እንግዲህ በእንግሊዝኛ ፊዚካል ስቴት የሚባል ነው። ሶስት አይነት አካላዊ ግዛቶችን እናቃቸዋለን። ሶሊድ፣ ፈሳሽና ጋስ ወይም ጠጣር፣ ፈሳሽና ጋስ የሚባሉ። ለምሳሌ አንድ ንጥረ ነገር በሶሊድ መልክ ሆኖ በተለያየ ፎርም ካገኘ ነው ፊዚካል ስቴቱ ወይም አካላዊ ግዛቱ ጠጣር ሆኖ በሶስት እና በአራት ወይም በሁለት አይነት ካገኘ ነው ይህንን አሎትሮፕ እንላለን። ለምሳሌ ካርበን በሶስት አሎትሮፕ ፎርም ይገኛል። እስቲ እነዚህን አሎትሮፖችን እንያቸው። እዚህ ጋር እንደምታዩት ካርበን በዳያመንድ ፎርም ይገኛል፣ በግራፋይት ፎርም ይገኛል፣ ፊውለሪን ፎርም ይገኛል እና በሱት ፎርም ሱት ወይም ብላክ ካርበን የሚባል ነው። ስለዚህ እነዚህ ሁሉም እናያቸው ሶሊድ ወይም ጠጣር ናቸው፣ ግን ሁሉም ካርበን ናቸው። ግን ካርበን በተለያየ መልክ ሲገኝ እነዚህን ነው አሎትሮፕስ የምንላቸው። ስለዚህ የካርበን አሎትሮፖች ዳያመንድ፣ ግራፋይት እና ፊውለሪን ናቸው። ለጊዜው የዳያመንድ እና የግራፋይትን አገልግሎት እናያለን። ዳያመንድ በጣም ጠንካራ እና ውድ ነው። it is hardest and expensive allotrope of carbon በጣም ጠንካራ ከመሆኑ የተነሳ ለተለያዩ አገልግሎቶች ይውላል። ለምሳሌ ጌጣጌጦች፣ ካተርስ እና ድሪልም ይሰራበታል። መቁረጫዎች፣ ድሪሎች እና የአንገት የእጅ የተለያዩ ጌጣጌጦች ይሰራበታል ከዳያመንድ። ለምሳሌ እነዚህ የአንገት ጌጣጌጦች፣ ሪንጎች፣ ቀለበቶች እና የተለያዩ ነገሮች ከዳያመንድ ይዘጋጃሉ፣ ምክንያቱም በጣም ጠንካራ እና ውድ ስለሆነ። ካተርስ መቁረጫዎች፣ ድሪለርስ መሰርሰሪያዎች ወይም መብሻዎች ከዳያመንድ ይሰራ፣ ምክንያቱም ጠንካራዎች ስለሆነ። ሌላ ግራይንደሮችም ከዳያመንድ ይሰራሉ ማለት ነው። ስለዚህ በጣም ብዙ አገልግሎት አለው። ግራፋይት በጣም ሶፍት እና ለስላሳ ስለሆነ አሁን ያልናቸውን አገልግሎት አይሰጥም። ዳያመንድ ጠንካራ ስለሆነ አሁን ያየናቸውን አገልግሎቶች እናገኛለን ማለት አሁን ያየናቸው ኢንስትሩመንቶች ወይም መሳሪያዎቹ ከዳያመንድ ይሰራሉ። ግራፋይት በጣም ለስላሳ ስለሆነ እነዚህ ድሬለሮቹ፣ ካተሮቹ አይሰሩበትም። ግራፋይት እንደ ዳያመንድ ጠንካራ አይደለም፣ ሶፍት አሎትሮፕ ኦፍ ካርበን ነው። ለተለያዩ አገልግሎቶች ይውላል። ከነዛ አገልግሎቶች መካከል አንደኛው ግሪስ ነው። ግሪስ እንደ ቅባት ነው። የተጣበቀ ነገር ለማላላት ይህንን ግሪስ እንቀበዋለን። ሌላኛው የፔንስል ሊድ ነው። የእርሳስ ጫፍ ይሄ የምታዩት ጥቁሩ ወይም መጻፊያው ከግራፋይት ነው የተሰራው።
ስለዚህ እነዚህን አገልግሎቶች ከግራፋይት እናገኛለን ማለት ነው።